ጤና ይስጥልኝ ውድ ተመልካቾቻችንና አድማጮቻችን የለቱን ዜና እናቀርባለን። ዜናውን የማቀርበው ፋሲል የኔ ዓለም ነኝ። የሆዴድ ከፍተኛ አመራሮች የመከላከያ ሰራዊት አባላት ክልሉን ለቀው እንዲወጡ ጠየቁ። የጋዚ ጦር በህዝቡ ላይ የወሰደውን እርምጃም በጽኑ አውግዘዋል። የኦሮሞ ህዝብ አጋንን ተመስሎ ተሰድቧልና ተሳዳቢው ባለስልጣን ይቅርታ እንዲጠይቅም ጠይቀዋል። መንግስት ለሞቱት ዜጎች ኃላፊነቱን እንዲወስድና ለህዝብ ጥያቄ መልስ እንዲሰጥም አሳስበዋል። በአዲስ አበባ የሚገነቡት ፎቆች የማናቸው ሲሉም ጥያቄ አቅርበዋል። አርጅተናል አልቻለም ስልጣናችንን አስረክብ ያሉ አመራሮችም አሉ። የመጀመሪያው የሆዴድ ባለስልጣን በአሁኑ ሰዓት እየተደረገ ያለውን ሁኔታ በሁለት አቅጣጫዎች መለከታለሁ ይላሉ። አንደኛው ይላሉ ተናጋሪው የኦሮሚያ መንግስትም ሆነ የኢትዮጵያ መንግስት ለሶስት ሳምንታት ያክል በነበረው ግጭት ህዝቡ ላይ ትልቅ ጉዳት አድርሰዋል። መቼስ ጀሮአችን እየሰማና አይናችን እያየ ስለሆነ እነዚህ ሰዎች እየተጎዱ ያሉት ለህዝቡ ጥቅም በማሰብ ነው። በአሁኑ ሰዓት እየተደረገ ያለው ጥሩ አይደለም። በኦሮሚያ ውስጥ የተለያዩ ተቃውሞዎች ይደረጋሉ። በተማሪዎች በኩል የሚደረገው ተቃውሞ በ1997 ዓ.ም ትምህርት የተጀመረና እኛ ዩኒቨርሲቲ ጨርሰን እስክንወጣ ድረስ የቀጠለ ነው። ያሁኑን የተለየ የሚያደርገው እየተቃወመ ያለው ተማሪው ብቻ አለመሆኑ ነው። አሁን እየተቃወመ ያለው ህዝቡ ነው። ይሄ ጥያቄ የተማሪዎች ሳይሆን የህዝቡ ጥያቄ ነው ብለዋል። ባለስልጣኑ ንግግራቸውን በመከተል ደግሞ መከላከያ ሰራዊት ህዝቡ ውስጥ ገብቶ ህዝቡ ላይ ያደረሰ ያለው በደል በጣም የሚያስቆጣና መንግስት ያለመኖሩን የሚያሳይ ነው። ኦሆዴድ ኦሮሚያን እያስተዳደረ ከሆነ እውነቱንም ለሀገሩና ለህዝቡ የሚቆረቆር ከሆነ ህዝቡን እየጨፈጨፈ ያለውን ሰራዊት ከክልሉ ያውጣ። ቤቶችን አቃጥሏል። ነዋሪዎችን ከቤታቸው እየጎተተ በማውጣት በጥይት ገድሏቸዋል። በመንግስት ሆስፒታሎች ውስጥ በመግባት ሰራተኞችን እየደበደበ ነው። እናት ልጆቿ ቆመው እያዩዋት በጥይት ተገድላለች። እንደዚህ አይነቱ ክስተት በሀገራችን የመጀመሪያ ነው። ከጣሪያ ላይ የህዝቡን ንብረት ዲሽ በማውረድ ኦኤምኤን ተከታተላላችሁ ተብሎ ዲሻቸው እየተሰባበረ ነው። ህዝቡ መረጃዎችን እንዴት ያገኝ ሲል ጠይቀዋል። አምቦ ላይ የተደረገው ወለጋና ሌሎች አካባቢዎችም እየተፈጸመ ያለው በኦኤምኤን ስለተላለፈ ነው እንጂ አዲስ ነገር አይደለም። በአይናችን እያየ ነው ያለው ነው። በሚያስተዳድር አካልና በሚተዳደረው ህዝብ መካከል ትልቅ ችግር አለ። ህዝቡ ላይ የደረሰበትን በደል መሪው ካላወቀ ህዝቡ የራሱን መንግስት አለው ለማለት ከባድ ነው። ሌላው አካል እንደፈለገ አፉን የሚከፍትበት ከሆነ ምን መንግስት አለ ይባላል። ህዝቡ ችግር ደርሶብናል በሚልበት ሰዓት ጦሩን አስታጥቆ የሚያስጨፈጭፍ ከሆነ በአሁኑ ሰዓት የኦሮሚያ መንግስት ለህዝቡ ምን እያደረገ ነው ያለው? ህዝቡ ያደረገው ተቃውሞ ትክክል ነው። በቂ መልስ ላልተሰጠው የራሱ ሀብት እየተዘረፈበት ነው ያለው። ይህን ጉዳይ ይሄ ትውልድ ካልተቃወመው ለሚመጣው ትውልድ ምን ጥሎለት ሊሄድ ነው ሲሉ ጠይቀዋል። ባለስልጣኑ ንግግራቸው ይቀጥላሉ። ስለ ራሳችን አካባቢና ስለ ራሳችን ሀብት መከራከርና መቃወም ያለበት ባለቤቱ ነው። ዛሬ ችግር ተፈጠረ ብለን ከምንሰባሰብ ችግሩ ከመነሳቱ በፊት ለምን አልተሰበሰባችሁንም? ስለማያገባን ነው። የሆዴድ ትልቁ ችግር የህዝቡን ጥያቄ ያዳምጣል እንጂ መልስ የሚሰጠው ሌላ አካል መሆኑ ነው። የእውቀት ችግር ይሁን የስልጣን ችግር ይሁን አይታወቅም። የሚያስተዳድረው አካል ያለበትን ችግር የማያውቅ ከሆነ ለህዝቡ ጥያቄ መልስ መስጠት እስካልቻለ ድረስ የኦሮሚያ ችግር ነገም ቢሆን የሚቀጥል ይሆናል። በአሁኑ ሰዓት ትልቅ ችግር ገጥሞታል። ይህን ችግር መፍታት ካልቻለ ለምን ደክሞኛል፣ ይህችን አገር ማስተዳደር አልቻልኩም ብሎ ማስተዳደሩን አያቁሙም ሲሉ ጠይቀዋል። ያለበት ሞዛ ይተኒ ካም ከኛላ ዋይ ወንጀኛ ሞት ከዛ ከተማጀኒ የሮ ከነሞቱማ ኢሰዩ ባኮንም ከነደው ወፈዴን ገጀዲ ቦል አንዲ ሱዳ አከወን ተበኮን ፍሬው ተላለ የቢና መስገም ሰናጁ ጋሪ ደነ ሞት ተረደው ሳጂ የሮ ከከነጀ ኩቢዱ ፈረታት ምሮ ፍራጅ ከበይ ይታኒ መንዴ ካንበረ ሰለተቢ ተወባለ ከሚያው ማስተርን ዘጂን ባካልኝ ሃንገ ኩኖ ዩኒቨርሲቲ ተረኔ ባሩ ድልቢን ማስተር ጀጉን ማስተር ጀጉን አካል ተበታል ማራካን ሱፐር በተማት ማቴቲ ቢያዝረር ኦሮሚያ ጌሰት ዋና አላሚ ጀት ባርባሬ ዘን ኢስሚለና ከነ ኦሮሚያ ጌሰት ወልት ያደጉ ቢዩጅራቲ ቱር ፈረታ ኮባላ ስፔሲፊካሊ ማግያ ካና ፈርኮሊ ዩጅራት ረኮ ማንኖ ሰውደላ ረኮ ዝራክ ደላ ለኮሊ ተብራኮ ደጀሙ እንደዳ ገሩ ረኮ ሰደው ረኮ ማንኖስ
ረንኮሪ ጋር ወመሙ በረታቱ ረከባም በረታት ማለትማ በረታት ሩዲ ካሴ በረታት ዲዮ ዘካ ለይተቱ ካይ ለይተቱ እኮ ለካ ነው ለካ ለይተቱ ካዩ ነው ካባከ ይነካ መናዋም ጋር አባን ወደለማ ድዋት ቀለማት ወቁተማት ሚዲያ ሚዲያ ወጥዋይ ሚዲያ ይሳት ለቆቆ ግቤት ነው በቃ ኡጋደን ወሱ ጋር ይዋን ነው አጀታ ገሩ ወቱማ ነው መተጀመሩ ለተዲሩ ስሪ ሚዲያ ካነጀሩ እንዴ ማስተር ፕላን ይዋን ተቋሎ በሚድርሱ አሞ ዋይ ማስተር ፕላን ያለው ምንዲ ዋይ እንደም መጋለም ምንዲ ያለው ምንዲ ዋይ ልኩን ለማጠንገል አይደሉ ዋይ ልኩን ለማቦር ለተማን ለማጥዋጅ ዱርስ አብጁ ከታሚ ኮት ማንራታ ዲቱ ከው ይሰራል ከለቆቹ ሞ ወራነ ፓስ ፕሮጀክት ይየከይ ወራን ቢየከይ ታበ ተስከፊ ነው ወበ ዳርሰሊ ያደሪ ፖሊሲ ኤ ጉደ ተወረጀ ለማጋ ማን ለበለ ከሚተና መጥቆ ከሚተና ያጂ ነው ከና ደከበረት ሞዝ መንበርቱ ከንገው ወራን ዱርሰው ድሬ ወራና ተይከን ነው ቢየው ያካ ከና ወሮሞ ወመዲ ወሮሞ ካን መጋራ ኩራዩ አርገበት ለሚከይ ከኒ ለበልታጆ መጋራ ኩራዩ ዲሲቲ ከለቲ ኩራዩ ትገለገሉ ይበረ ዲሲቲ ኢምፖርቲንት ቸካኒ ነገርለ ለዲን ዋይ ኩራዩ ዲ መጋ ዲግነታ ተገላጆ ሰበቢ ዋይ ለፋ ወሩታን ደን ትረጋም ዲ ከና ሀመት ወቱማ ኢምኦጂን ተከወጀቹካ ኢሰባ ተትራንት ቦርት የውረንዳ ሀሪፈቺ ተናገሩ ታበቹ ከቀው ኢምበል አንገለው ኢገነማ ከረበት ዲደውቀው ከደቆቹ ሁሞ ካሉ ሙሻትሮ ቪዲዮ ንደዳዩቴ አይ ሪፖርት አውጥተን ዶክተር አባቱ ዶክቶ አምስት ፕሮዳክቱ መርባሉ አከለም ይለቆል ነገኝ መርባልና ፕሮማ ነጋቀምና ለማውረደ ወማለ ፕሮዳሙ ንደዳ ወልን ተበየው ዘንደ ይደረቆ ገሩ ለሚከኝ ጥሙን እንዲዩ አንከረጀ እንደሆነ ነው ለሚከኝ ጥሙን ቀውና ወራና ከኝተና ለሚከኝ ጥሙን ቀውና ወራና ወርማን ብሩንጂ ዘቆ ቦር ለሚ ቢየከናና ቃሙ ወራኑ ቃሙ ይምሩ አጭራ ደብሱ ጀረለ ማለ አከንዲ ምሁራት ላይ ዲሴምበር ነው ጋሪ ምትቆልቦ ወሸና ግዘት ገለታ ወገራ ጋሪ ዲሴምበር ገራ ጋሪ ዲሴምበርና እሸይ ካልረት ወጭ ተበይ ዲማ ጄኩዝ አመታ አይሩሰና አከሚ ጣቡ ነከን ዳውሰና ዱቲኩን አከሚ ዲላከ አበጁ ነዶሰን ወዝማና ሪፈቴ ፎቶት ነው ደርበ ፎቶት ነው ደርበ ሌላው ባለ ስልጣን ደግሞ እንዲህ ይላሉ ይሄ መንግስት መጀመሪያ ለማስተር ፕላኑ መልስ ከመስጠቱ በፊት ህይወታቸው ይያለቀላል ህዝብ መልስ መስጠት አለበት ስለዚህ በአፋጣኝ የታጠቀውን ሰራዊት ከአካባቢው ማውጣት አለበት ደሙ እየፈሰሰ ያለው ህዝብ መታሰብ አለበት የሆዴር ተወካዮች ዛሬም እንደትናንቱ ስተት እየሰሩ ነው ትናንትና ዋሽቶ ከነበረ ዛሬም ያንን እየደገሙት ነው ህዝባችን ይያለቀብን ነው ሌላው አካል የሚናገረው ሌላ ሆዴድ የሚናገረው ሌላ ህዝቡን ከመጣለል ያለውን ነገር በግልጽ ለምን ተናግሮ ችግሩን ለመፍታት አይሞክርም ሲሉ ከጠየቁ በኋላ በአሁኑ ሰዓት ኦዴድ ላይ ትልቅ ጥርጣሪ አለኝ ዛሬ እሱ ይያለ ይህ ሁሉ የሚፈጸም ከሆነ ነገ እንዴት አመነነው አብረልን ሰራ እንችላለን አሁን ስተት ሰርቱም ከሆነ ስተቱን ተናግሮ ህዝቡን ይቅርታ በመጠየቅ ልቂቱ ቆሞ የታጠቀው ሰራዊት ከአካባቢው ወጥቶ ሰላም መውረድ አለበት ሲሉ ንግግራቸውን አጠቃለዋል ቀጣዩ ተናጋሪ ደግሞ እኔ ብዙ ጥያቄዎች አሉኝ ይሉና የሚከተሉት ጥያቄዎች ያቀርባሉ። በአሁኑ ሰዓት ኦሮሚያን ማን ነው የሚያስተዳድራት? ከትላንትና በፊት በሚዲያ እንደሰማነው ከሆነ አጋንንቶችን ልክ እናስገባቸዋለን ተብሏል። እኛ ምን ለማምጣት ነው እዚህ የምንሰበሰበው? ትልቅ አገር ትልቅ ህዝብ አጋንንት ከተባለ የሆዴድ መኖር ምን ዋጋ አለው? በዩኒቨርሲቲዎች ተማሪዎች ጥያቄ ሲያቀርቡ ለምን የዩኒቨርሲቲው ዳይሬክተር አይመልስላቸውም? የሃይስኩል ተማሪዎችም እንደዛው ለምን የጥያቄዎቹ መልስ ጥይት ሆነ? ዲሞክራሲ ተብሎ ለምን ህዝቡ ሰላማዊ ሰልፍ ሲወጣ በጥይት ይገደላል? አንደኛው ለምን እንደ ድርግ አቋሙን አይገልጽም? እኔ አሁንም ደግሜ ደጋግሜ መናገር የምፈልገው ሁነቱንም ለኦሮሞ ህዝብ ቁመናል የምትሉ ከሆነ ህዝቡን እየጨረሰ ያለውን ጦር ባስቸኳይ ከክልሉ አስወጡ። ህዝባችንን በሌላ አካል አታስደብድቡብን። የሚከተለው ተናጋሪ ባለስልጣን ደግሞ እንዲህ ይላሉ። በአሁኑ ሰዓት ገንፍሎ የወጣ የህዝብ ቁጣ እንደሚባለው ሆኗል። ይህም የመጨረሻ ደረጃ ላይ በመድረሱ ነው። መጀመሪያ ስራው ከመጀመሩ በፊት መንግስት ህዝቡን ማዋየት ነበረበት። ቢለማም ለህዝቡ ነው የሚያለማውም ህዝቡ ስለሆነ የህዝብ ቃለኝነት ያስፈልጋል። 50 ሚሊዮን የሚደርስ ህዝብ ምን ያመጣል? ልክ እናስገባቸዋለን በግድም ቢሆን እናስፈጽመዋለን ብለውናል።
ለህዝቡ ቆማሉ የሚል ሰው እንዴት እንደዚህ ይላል ብሎ የጠየቀ አካል ባለመኖሩ በጣም ነው የሚያሳዝነው። ሌላው አካል እንደዚህ ሊናገር የነቻለው ኦሆዲድ በከፈተለት መንገድ ነው ካሉ በኋላ የመከላከያ ሰራዊት ያገሩን ዳር ድንበር ያስከብራል እንጂ ህዝቡን አይጨርስም። ከየት እንደመጣው አናውቅም። አማርኛ አይችልም፣ ኦሮሞኛ አይችልም። ከሌላ ቦታ አምጥተው ህዝባችንን ያስጨረሱ ስለሆነ ይህ ጉዳይ ቶሎ መቆም ይኖርበታል ሲሉ አጠቃለዋል። ሌላው ተናጋሪ ደግሞ የመድረኩን አስፈላጊነት በማንሳት ንግግራቸውን ይቀጥላሉ። መድረኩ በጣም አስፈላጊ ነው። ከቤቱ ብዙ ሐሳቦች ተነስተዋል። እኔ በተጨማሪነት የምሰጠው ሐሳብ የሁሉ ጥፋት ያመራራችን ውጤት ነው። ህዝባችን የሚያነሳው ጥያቄ ትክክለኛና የመብት ጥያቄ ነው። አሁን ብዙ ሰው ተገድሏል። ህዝባችን ለምን በመከላከያ ሰራዊትና በፌደራል ፖሊስ ይጨፈጨፋል? በጋምቤላ በተከበረው የብሔር ብሔረሰቦች በዓል ላይ ተገኝቼ ነበር። በወቅቱ የሱዳን ፕሬዝዳንት ይገኛሉ ተብሎ ነበር። እሳቸው የሚመጡት ከጎንደር ተቆርሶ ለሱዳን ለሚሰጠው ለመሬት የስምምነት ፊርማ ለመፈረም ነው ተብሎ ተነግሮናል። ይህ ጉዳይ በጣም አሳዝኖኛል፣ ምክንያቱም ስለሚመለከተኝ ነው። የክልላችን ጉዳይ ደግሞ በበለጠ ይመለከተኛል። ኦሮሚያ የኛ ናት፣ እንደ አንድ ኦሮሞ ያገባኛል። በማስተር ፕላኑ ምክንያት የተነሳው የህዝብ ተቃውሞ ከተጀመረ አንድ ወር ሊሞላው ነው። የጨለመው ጫካ ተቃጥሏል። ብዙ ጥፋቶችና ውድመቶች እየተፈጸሙ ነው። ይህን መንግስት በአፋጣኝ ሊያስቆመው ይችል ነበር ብለዋል። ሌላው ባለስልጣን ደግሞ እንዲህ ይላሉ፣ የዚህ ችግር መንስኤ የኦህዴድ የማስፈጸም አቅም ማጣት ነው። ኦህዴድ የህዝባችንን ክብር ለማስጠበቅ አልቻለም። እኛም እንደ ኦህዴድ አመራሮች ተዋርደናል፣ ህዝባችንም አዋርደናል። በግለሰቦች ደረጃ ህዝባችን እያሰደብን ነው። ወለዳችሁም ጠላችሁም ትፈጽማላችሁ እየተባልን ነው። በዲሞክራሲ ትተዳደራላችሁ በሚባል አገር ግለሰቦች ህዝባችንና እኛን እያዋረዱን ነው። ስለ ልማት ማውራት በአሁኑ ሰዓት ምንም ዋጋ የለውም። ማውራት ያለብን ስለ የሰው ልጆች ክብር ነው። ባጋዚና በፌደራል ፖሊስ ህፃን ሽማግሌ ሳይባል እየተጨፈጨፈ ነው። 50 ሚሊዮን የኦሮሞ ህዝብ ስለተዋረደ ነው ይህ ሁሉ ችግር ሊመጣ የቻለው። በአዲስ አበባና በዙሪያ ያሉት ባለ 12 እና 20 ፎቆች የማን ናቸው? የኦሮሞ ህዝብ በመሬቱና በሀብቱ ላይ የበይ ተመልካች ሆኗል። የነዚህን ሁሉ ዋርድያ የኦሮሞ ልጆች ናቸው። እሱ ዘበኛ የሚሆነው ባለቤቶቹ ከውጭ እስኪመጡ ድረስ ነው። ሲመጡ ደግሞ ይባረራል። የኦሮሚያን መሬት ዘርፎ የተልፈሰፈሱ የኦህዴድ አመራሮች እያሉ የሚሰድቡን እነሱ እነማን ናቸው በማለት ከተናገሩ በኋላ ይህን ችግር ለማስቆም ከተፈለገ ኦፒዲዮ እንደ ድርጅት ራሱን ማስከበር ይኖርበታል። በመንግስት ሚዲያዎች ህዝባችንን የሰደበው ግለሰብም በግልጽ ይቅርታ መጠየቅ አለበት ብለዋል። ቀጣዩ ተናጋሪ ደግሞ እንዲላሉ፣ እኔ ኦፒዲዮ ወይም ኢህአዴግ አገሪቷን ሲቆጣጠር የስድስተኛ ክፍል ተማሪ ነበርኩኝ። ከዛን ጊዜ ጀምሮ የዩኒቨርሲቲ ጨርሼ እስከወጣ ድረስ እንደ ኦሮሞ በመሆናችን ስንደበደብ፣ ስንታሰር፣ ስንገደልና ከቤታችን ስንባረር ነበር። ያን ሁሉ ሲያስፈጽም የነበረው ኦህዴድ ነው። ስለዚህ አሁን የምንወያየው ኦህዴድ ምን ለውጥ ያመጣል ብለን ነው። አቅም ካለው አሁኑኑ የፌዴራል ፖሊስና የመከላከያ ሰራዊት ከክልላችን እንዲወጣ ያድርግ። የማስተር ፕላኑ እቅድ ይሰረዝ። ለሞቱትና ለተጎዱት ቤተሰቦችም ካሳ ይከፈል። ቀጣዩ ተናጋሪ ደግሞ የኦህዴድ አባል እንዲህ ይላሉ፣ ይሄ ችግር በማስተር ፕላኑ ሳይሆን በኦሮሚያ መንግስት ላይ ባለ ንቀት የመጣ ነው። ኦሮሚያ የሚተዳደረው በክልሉ ሳይሆን በፌዴራል መንግስት ነው። ለዚህም ነው ህፃናትና ሽማግሌዎች በአደባባይ የሚጨፈጨፉት። ባለቤቱን ካልናቁ አጥሩን አይነቀነቁ ይላል አማራ ሲሉ ተርተዋል። ቀጣዩ ተናጋሪ ባለስልጣን በበኩላቸው እንዲህ ይላሉ፣ አሁን እዚህ ኦህዴድን ወክለን የምንወያየው ምን ልናመጣ ነው? በ25 ዓመታት ጉዟችን ለህዝባችን ያመጣነው ሀዘንና መከራ ብቻ ነው። ስለዚህ አሁን የምንሰራው ነገር ያስጨንቀኛል። ይህን ሁሉ መከራ 40 ሚሊዮን የሚሆነው ህዝባችን መሸከም አቃተው። የችግሩ መንስኤም እሱ ነው ብለዋል። ሌሎችን በርካታ ተናጋሪዎች ተመሳሳይ አስተያየቶችን የሰጡ ሲሆን አንደኛው ባለስልጣን በማጠቃለያቸው አሁንም የህዝቡን ጥያቄ ለማፈን ብለን ሌላ ጥፋት እየፈጸምን ነው። እሱም በ50 ብር የቀን አበል ሰዎችን እያታለልን የሴቶች ሊግ፣ የወጣቶች ሊግ እየተባለ የሚደረገው ውይይት ተጨማሪ ጥፋት ነውና በአስቸኳይ ይቁም ብለዋል። የተናጋሪዎች ድምፅ ተተርጉሞ እንደደረሰን አማርኛውን ከኦሮምኛው ጋር እያያያዝን የምናገር መሆኑን ለመግለጽ እንወዳለን። ወደ ሌሎች ዜናዎች እናልፋለን። በኦሮሚያ የተነሳውን ህዝባዊ ተቃውሞ ተከትሎ ገዢው ፓርቲ የጠራው ስብሰባ በወግዘት እየተጠናቀቀ ነው። በሐረር ከተማ ህዝቡ የመንግስትን እርምጃ ሙሉ በሙሉ አውግዟል። የስብሰባውን ሙሉ ዘገባ ነገ እናቀርባለን። በሌላ በኩል ደግሞ መድረክና ሰማያዊ ፓርቲ በአዲስ አበባ የተቃውሞ ሰልፍ ለማድረግ ጥሪ አቅርበዋል።
سماوي پارتی نامدرک با وقتهای گذشته لای بگارا لمسرات مسمومات چون تکتلو هر تاسه سر سبات ولت سمت آمدند بگارا سلف ترتوال یه سلف والا ما باور نمی‌ند که ماستر پلانوگر به تازه منگست یوسریال لونر مجانیم منگست لسودان سلف ول مسته یا کدوم مرد ندایست لام کامنو سلفو منشون پیاس سراس مکنن دلی ادرگو به چرچل دبایی میلفسیون مدارشاو ایتیوکو با دبایون التبلون دمی تبک نگری تو پیاز جوال هر تاسه سر سبات ولت سمت آمدند مرد که تو آتو سوس آت پیاس سراس مکنند لی به می جمع رو صرف برکات تهذیب کنیال تبلو ایت بکال به می چرشم یک جو پارتی بالا سلطانات حزب ایساتن دای ملکت بیاک کبابی یزورو به ماستن کلاین آچو به تلای یوآگری تو کفلوچ پلیس هچی یزورو یسرچت مک بیاد دیش هچین کماس ورد آچون به تچ اماری بالا سلطانو چن نکادری هچ بهت لبیت یزورو بسیب سبب بوتا هچ سایکر حزب ایساتن دای ملکت استن کوال سمنون ایسات بنایل ساتی ملک او سرچت هو که جو پارتی بته در رسم بتافنا یت قارت بات بیهنم به یوتیل سات سببی به سبب مسدیگری لای آهنم سرچت هون اندکت تلانو بتلی با ما را کل دلی ایساتن تلویزیون سرچت به میکافتو هتلرز اگر به توجه نالیو لیویگل درجت هچ یسر آت و تاد درج به مزار اندایت تکمو سیاس فرار رو سنبتوال. وقت ملکات چرچن نرم آج چرچن یه لطو زینا بیشتر نگهال سلام. مرگ هایل اوقات مچمر. کاندوی ابرد سو آکالی میفت سمند درجت نه با اینم دیت کنیم بچورم میت سمالم نه اندیوم اندوی ابرد سو کفل با آکال خونه می نگران مدرسه ابرد سو مدرسه نمیسنا حزب خزب آکالگار ابرم یه ماهوار سر کت صورم دیگنیایی کل کال حزب مگنایم نه خزی مرا مانتا ایسات یه حزب این جورو آنده بات منوکویی توال سراغم بات تنها کرمانگر یاک نبودن و ده بر سوال چنی یه درس کنن تایم ات آورد نان تا با ما کمبل یاک کاید یادلو تا قرار کجی جورا کجی درگتون یاسایی متوال سلزی لذی بات تنها کرهونی تا بتنه یوک رو چما سرد و بونه و تهی تایی چلزن هلا چون بیارلا چون بات اوقات آچو اکم آچو گنز آچو هلا چون بام چلو بات منگر تا سنت تا چو سطح بکم ایسات نرتو ایسات یه نان تنو ایسات کنند به میانگی عمر رجامون لسول نانت ادراشهای نو ایسات نرو ایسات یه چوبیه ای جورون نه اندلوس ایساتن درک